ውድ ተመልካቾቻችን እንዴት ናችሁ? ውጪ እዚህ ውስጥ ያላችሁ፣ ውጭ ሀገር አሜሪካ ምናምን ያላችሁ፣ እዚህ እንትን ደቡብ አፍሪካም ያላችሁ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ይሄ እንደምታዩት ሎሬት ቲቭ ነው። ያው ሁለኛ ቀልድ ነው የምታውቁን። ቀልድ ውስጥ ሆነ እንትን ቁም ነገር እያዋዛን ነው። እንትን ሎሬት ቲቭ ነን እኛ። ሎሬት ቲቭ ደግሞ ቁም ነገር ያለ፣ ቀልድ ያለ፣ ፈገግታ አለ፣ ሁሉ ነገር ያለ ነን እኛ። እና ሎሬት ቲቭን ላይክ ሰብስክራይብ እቺ ደውሎ ቅለው እያረጋችሁ አቤት የቤት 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 እንዴት ዛሬ ደግሞ ጠዋት ሰው አልመጣም? ደ አይ አይ እዚህ ጋር እኮ ትንሽ ጅቡ ሲሸና የእሱ ጭሱ ወደዚህ እንዲመጣው ዬ አርግቼ ነበረ። አሪፍ ነው አሪፍ ነው። በስማ ትናንትና ማጣች ሰት እንዴት ነው? ቆይ እንደዚህ ጸጉሯ እንደዚህ ጭብርጭር ጭብር አርጋ ማታ እኔ ጋር እንዴት ነው? እኔ አንተ እንደዚህ ባልማፍተ ሰውኝ ያሉ ማለት ነው። አቤት የቤት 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 እኔ ጋር ሽባ ተርተረ እንትኑ አይኖ አንዱ ሸፋፋ የሆነ እንትን ይስተካከለ። አቤት የቤት አንተ ስንት መድኃኒት እግዚአብሔር ለእኔ የሰጠውን እንትን ቅመማ እንዴት ነው? በስማ ታዲያ ግን እኔ ለምንድን መፈሰው? እኔ መፋወስ ነበረ በሄ አሁን እነዚህ እዚህ ጋር ጤጥ ውስጥ ክንተረቶ ወጥቷል። እሷ ለምን አይፋወስም? እኔ ይሄ እኔ መፋወስ ከሆነ ይንጭ መድኃኒቱን ለእኔ አይደለም በ ወይም አንተ ደግሞ እብዶ አንቺ ሚልከ እኮ ባለፈው የመጣው ሰውዬ ምን አይነት ሰውዬ ነው አስታውሽ በእናት። ኦኬ ጥፍሩ ተነቅሎ እሺ፣ አዎ ጥፍሩ እንዴት ነው ተነቀለው? ጥፍር ተነቀለና በቃ እስቲ አሁን የእንትን መድኃኒት ልፈልግና እስቲ ዛፋቸው ውስጥ ካስቀመጠ ካደረቀው ምናምን ይሄም ነበረ ኤች አይ ቪ ጥፍሩ ኤች አይ ቪ ቫይረስ እንትኑ መከላከያው የኮሮና ቫይረስ መከላከያው እስቲ ልፈልግና ትንሽ ዞር ዞር ብዬ እስቲ የማይባጣስ ነው። ይሄ ለበሽታ ጥሩ ነው። ይሄ ለበሽታ ይሄ ፍራፍሬው ደግሞ አሪፍ ነው። ማክስ ለኮሮና መስሪያ ይሆናል። ይሄ ሰው ህዝቡ አልጠቀም ብሎ ያስቸገረ ነው። እስቲ ይሄ መርፌ ካልሰጠ ህዝቡ ማክስ ማድረግ ጀምሯል። ይሄ ለቡዳ ምናምን አሪፍ ነው። ሽታው ራሱ ትንሽ አሪፍነት ያለው ይሄውን መጨፋጨፍ ነው። ይሄ ፍራፍሬ ደግሞ ለብቻ ይቀመጣል። አቤት አቤት አቤት። ኦኬ ኦኬ። እንትና አይል ነው እንትን ለእንትን ያስተካጅ ብሎኛል። ይሄ ልጄ ቡዳ ባልቷል ብሎ አዘጋጅ ብሎኛል። ለቡዳ ከየት ነው መወስደው? የቡዳ መድኃኒት እስቲ ቅጠሉ ሲጨፋጨፍ ፍሬፍሬው ሲጨመር እኩል ይሆናል። ሲደመር ሲጨመር ኦኬ ለቡዳ ይሆናል ማለት ነው። ይሄ ለቡዳ ይሆናል፣ ለቡዳ ይሆናል። አሁን እዚህ ሀረግ ውስጥ ትንሽ አንድ ፍሬ መጨመር ያለበት በቃ ይበቃል። እግዚአብሔር ያሰጣ ዝም ብሎ በቅሎ ወጥቶ ለብዙ ነገር እናዘጋጃለን። አቤት አቤት አቤት። እሺ አሁን ምን ይሆን ስትልበት ተው በቃ እሱ እኔ ራሴ ቀምኛለሁ። ወይኔ እሺ አሁን ይኸው ሁሉ ቅጠል ቆርጬ አምጥቻለሁ። እስቲ እግዚአብሔር ይረዳል። እስቲ አሁን ቅድም ያልኩት የእንትና ልጅ ቡዳ መድኃኒት ያዘጋጅ ብሏል። እስቲ ይሄ ይዘጋጅ ነገር ነው። ይሄ እንዴት ያርገን እንደምንቀምንቀም እስቲ አሁን ፍሬ ከፍሬ ጋር አሁን ሲገናኝ እንደት ጉልበቱ ጅብ ለነካሳ ሰው ይሆናል። እንስተካከል ነው። ይሄ ከዚህ ደግሞ ከዚህ ከቃሪያውና ከሽንኩርቱ ይዘ ጨምረን
ከሞትኩ በኋላ ብር ከፍላለሁ ችግር የለም ከሞትኩ በኋላ ብር ከፍላለሁ ኦኬ እኔ ስሞት እዛ በክብያ አንተ ልታስገባል አይደለ እኔ ልሞትና እኔ መርዙ ሰጥክ እኔ ፍግም ካልኩ በኋላ ለዛ ሰዓት ብር ሰጣለሁ አጥብለ ሞተ አልቀ አልቀ ጠፍተ አንተ ካውት እሺ እለም ሎግን ደግሶ አንተ ስራ ከጀመርክ ስንት ዓመት ሆነ አረ አይነ ያስራ ስንት ነው አንተ እቺ ክብታፈ ካፎ ከፈተች እንጂ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ በቃ ሶስት ያማት ነው ሶስት ያማት ያው ዶክተር ነው ማለት ነው ሶስት ያማት ያው ዶክተር ነው አይ እና እንትን ነው አዋሳ ዩኒቨርሲቲ ነው ተማርኩ አዋሳ ያልሰጡም ማን ነው ኦሪጂናል ሞኒክ ወረቀት ያልሰጡም እንድላል ልነገር ያልንደ አዋሳ ዩኒቨርሲቲ ነው ተማርኩ ልጆች ተማር ሲማሩ እኔ በር ላይ ዘባይና ነበርኩ አንተ መውጣቱን ልጆች ስትመጣ አሳባቸው ተሰርቃል አሳብ ሰርቃል ነው ያለው እና እውቀት የለም እውቀት የለም እውቀት ባነር ነው ወረቀት ቀንጥሼ ማነው እንትሩ ከዚህ ዛፍ ላይ ቀንጥሼ ለአንተ መድኃኒት ስራ ብለህ አንተ ብትመጣ መች ሰጠክለኛው እና እውቀት የለ ትላለህ እንደ ካውት ሂድ እሺ መድኃኒቱን ለእኛ እንዴት ያልክሽ ነው ቆይ ነገር ያለው አንተ ምቀኝነት ነው የምመስለው እንዴት እኔ እንዳን ሞት ምቀኝነት ነው እንዴት አንተ ኢትዮጵያዊ ባል ለምን ታመጣለህ እንዴት ማለት በቃ ነይ ፍግም ልበል ከዛ በኋላ 40 ምንጭ ከሰል ታመጣለህ እሺ መጀመሪያ 40 ምንጭ ከሰል ታመጣና 40 ምንጭ ከሰል ላይ አለ ያርገ ጭስ ብቻ አርጋ በቃ ተምታይና አፍኖ ይዳታ ያኔ አፍኖ ድፍን ነው ማለት እኔ እሱ ሰራለሁ እሺ እሱ 40 ምንጭ ከሰል ሰራለሁ እኔ በእናትህ እሱ እኮ ጉንፋን ሊያዝን ለምን ትለው ጭሱ ምን ያርጋን ጭስ ይሞታል አላለም እንዴ ቅጣት ነው እንዴ አንተ ምን አነት ነው ሞታል አላለም እንዴ እኔ ግን የምፈልገው ምን እንደሆነ ታውቃለህ ከዛ ውስጥ ያለው ብር ማንም እንዳይነካ እሱ ራሱ ተሳፋልኛል ቡሪ ውስጥ እንዳለ ለምን ማስልኝ እቁብ ቢሮ ወስጄ እንን ላለመመለስ ነው መሞት የምፈልገው እቁብ ቢሮ ወስደ አልመለስም በቃ በዛው ነው እዛው መኖር ነው የምፈልገው እዚህ እውነት አፍግም ብዬ አሁን እኮ እንደዚህ አይነት ስራ እኮ መስራት ጀምሬያለሁ እንዴ አንተ እያዩ እንዳያዩ አርግቼ መስራት ጀምሬያለሁ በቃ ተው ግሳስ ነው የምፈልገው እኔም ነው ጥያቄ ላይ ነኝ አንተ መሞት የፈለከው እቁብ ቢሮ በልተ ለመሞት ፈልገህ በቃ እኔ አልፈልግም እዚህ ያበርን እዚህ ጋበርን ምን አለ እቁብ ለኮ እኔ አለሁ ወይና ዶክተር ስንም ዲፎባ እንደ እቁብ ያለው እቁብ ነው እኔም ቃለው እንደ ለምን ነው የለም አይጠፋም ምንም የለም አይጠፋም የሁለታችሁ ወይ ማለሳለው ወይ ሶስታችን ዲፍን እና ብሩ በልቶ ሊሞት እኮ ነው ብሩ በልቶ እኮ ሊሞት ነው ሳይነገር በፊት ምን እንደምታደርግ ታውቃለህ እሱ እኩል እኩል እንካፈልና ከዛ በኋላ እሱ ይሞታል ታበናት ብሩ አጣኛ ያን ይክርነ ብሩ አንተ እና ቀልድ ያላቅም ለካም ይሞታ በዚህ ምክንያት ነው ይሄ አያደ ዶክሶ አባሻ ሚቀኛ ነው እሺ የነመ ማት እኮ አሁን እሱ አልፈለገም አያ እኔ ማት እሺ እኔ ምን ያልፈልግም የቁብ ብር መልስልኝ እኔ አለስ የቁብ ያልገባ ማንፈጋ እኔ ጋር ብሩ ዘለመውት ነው እንዴ አንተ ያላመጣ እንዴ እኔ የቁብ ብር ይስጠ እኔ ለብለየ ማት የሚፈልገው በሌላ ነገር ነው አሁን ጨርሻለሁ መድኃኒት ትሰጣለህ አትሰጥም መድኃኒት ነገርኩ አልሰጥም ለኔ አትሰጥም አዎ ዶክሶ አትሰጥም አዎ እኔ ብሩ አንተ እኔ ብሩ አንተ የቁብ ብር ያብጡ በቃ እኔ እና እቁብ ብር አንተ እና ቆላቅ ምላዝ እንደምሞት ያላቀ እቁብ ብር ነው ፈለከው አይ እቁብ ብር ያብሩ አንተ በቃ እቁብ ይዛልት ሞት ለትሞት እሱ እቁብ ብር ይዞ ሊሞት እኔ ብሩ ፈልካለሁ እሱ እኮ ምርጥ እኮ ነው ምርጥ ነው ያረጋው እኮ እንዴ አሁን እሱ ጥሩ ሐሳብ ነው አሁን እንዴት እንደሆነ ታውቃለህ ኬስ ውስጥ ብሩ አርገው ነው ታይነው አረ ኬስ ውስጥ ብሩ አርገው ነው እንቅልፍ ነው ዞመ ነው አይ ታላ አይደለ ምንም በኬሱ ሲሞት ምንም በኬሱ ይዞ እንደማያት ነው የነገረ ያለው ሐሳብ አይታላል እሺ አሁን እሱ ያንተ ብር ሊወስደር ነው አንተ ብልጥ ብትሆን እሱ ሲሞት ከሷ ጠገብ ሆነ እሱ ልክ ሲሞት ሱሪ ቀድል ተወስደ ነበር